የትግራይ ህዝብ ብሔራዊ ማንነቱና መብቱ ለማስከበር ትጥቅ አንግቦ በተዋደቀባቸው ጋራና ሸንተረሮች አያሌ መስዋዕትነቶች ከፍሎ አኩሪ ገድል የፈጸመበት ክስተት በታሪክ ድርሳናት በደማቅ ተከትቧል። የትግራይ ህዝብ የትግል ችቦው ሲለኩስ እንቢ ለባርነት ብሎ በተነሳበት ብዙዎችን ባሰለፈው የታሪክ ምዕራፍ ግን ተመሳሳይ በደል ሲደርስባቸው የነበሩት ህዝቦችም የትግል ችቦው ለኩሰው ሀገራችን ከፍና አድርግ ብለው በጋራ ተነሱ። በዚህ የገዢዎችና ጭቁን ህዝቦች ግብግብ አያሌ መስዋዕትነት ተከፍሎ ኢትዮጵያና ኢትዮጵያውያን ከፍ ያደረገ ክስተት በህዝቦች ትግል እውን ሆነ። ለዚህ ትግል መነሻ ግን ህዝብን ረግጠው የግል ስልጣናቸው ያስበለጡ የዘመኑ ፋሽስት መሪዎች በህዝቡ ላይ ሲያደርሱት የነበሩትን ግፍና በደል አፋውጥቶ ሲናገር የነበረበት ሁኔታ በኢትዮጵያ ውስጥ ታይቷል። ከውድ አብዮታዊ መሪያችን አብዮታዊ አመራር ጋር ወረፊት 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 ስልጣናቸው ውጭ ማየት የማይችለውን አይን ያደላቸው ቀደምትና ዘመናዊ ጨፍላቂ አገዛዞች ህዝብ ለችግር ዳርገው መጥፎ ታሪክ ለትውልዶች በመተው ቀጥለዋል። የትግራይ ህዝብ በለኮሰው የትግል ችቦ ሽዎችን የተሰለፉበት ምክንያት የፋሽስቶቹ ጨቋኝ አገዛዝ ነበር። እንኳን ተወርቶ ተወርቶ አያልቅም ነው ብሎ በረማ ያዘልቀው ነው ላዳው እንደተሾመ መስሩ ወታ እንደገባ ሀብቱ እንዳለ ነው ጥለነ መጥ በምንድና 16 17 ሆኖ በማፈን በማነቅ ነው እንደዚህ ታንቀን እንደዚህ የነት ይራው እሳት ይያሉ ጋሻለስ እየከለለ ይቀሩ ነው። ኢትዮጵያ ከበረከተው ታሪኳ ጎልቶ በችግርና በህዝቦችን እልቂት ስሟ በተደጋጋሚ እንዲነሳ ያደረጉት መሪዎቿ የሚታገስ ጫንቃ ያላደላቸው ህዝቦች የፋሽስቶች መቀበሪያ ትግል አድርገው የህዝቦችን ሰላምና ዴሞክራሲ እንዲሁም ቆይቶም በተመሳሳይ ኃይሎች ሳንካ የገጠመው የደለበ ሀገራዊ ማንነት ገነቡ። ይህ የሆነው ግን በህዝቦች ክቡር መስዋዕትነት ነው። የታች ጋይንት እስቴና ክምር ድንጋይ አርሶ አደሮች ግን ልባቸውም ወኔያቸውም ከታጋዮች ጋር አብሮ ዘምቷል። ናም እነዚያ ቆራጥ ህዝቦች ከፊታቸው ብሶት የወለዳቸውን ዲሞክራሲያዊ ኃይሎች አሰልፈው ስንቅ ያቀበሉ ቁስለኛ እየተንከባከቡ በጦር ግንባሩ ተሰልፈው ደርግን ተፋለሙ። ኢትዮጵያን እናድን ብለው የተዋደቁት ህዝቦቿ መሰረታዊ ጥያቄያቸው በመስዋዕትነታቸው ቢመልሱም ህዝባዊነት ተጠያፊዎቹ አጥፊ ኃይሎች በኢትዮጵያ ስኬታማ አመታትም ብቅ የማለታቸው ምክንያት በሀገሪቱ እንዲሆን የሚፈልጉት የጨቋኝና አግላይ ስርዓት ዳግም እግር መትከል ዋነኛ አላማቸው እንደነበር በመሬት ላይ ሲታይ ቆይቷል። የማይበገረው ህዝባዊ ትግሉ ግን ሁሉም መሰናክሎችን በጽናት ያለፈ ከወርቃማዎቹ ታሪኮች ጋር እኩል ተሰለፈ። ተራራን በገመድ የመጎተት ያህል አድርገው ይገምቱት ነበር መታገልን ወይም ይህንን መንግስት መግፋት የደግን መንግስት መግፋት በጣም አስከፊው ነገር ይሄ ነው። ግንባር ፈጥረን እንታገላለን ብለን ስንል ሌሎቹን የኦሮሞ ድርጅቶችም ወደ ጎን አልተውም። ይህ ህዝብ አሁን በራሱ ህግ የሚተዳደር ዲሞክራሲ ማጣጣም የጀመረ ሰላምን ማጣጣም የጀመረ ራሱን በራሱ የሚመራ ህዝብ ስለሚሆን ደርግ ታጋዩን አጠፋለሁ ብሎ በተለያየ ጊዜ ሊያደርጋቸው የሚሞክራቸውን እንቅስቃሴዎች ትግሉን የኔ ብሎ የሚመክትበት ሁኔታዎች ላይ እየተፈጠሩ ነው የነበሩት። አንዱ ይሄ ነው። ኢህአዴግ የሚዋደቅለት መንግስት ከሁሉ በላይ መለያው ዲሞክራሲያዊ ነው የሚሆነው። ህዝብን አስቀድሞ በህዝብ ትግል የተጀመረው ረጅሙ መንገድ በኢትዮጵያ ህዝቦች ፍሬያማ ጊዜያት መባቻው ቢያደርግም በየጊዜው በሚነሱት ጨቋኝ ስርዓቶች አሁንም ከፍተኛ አደጋ ተጋርጦበታል። በመስዋዕትነቱ መብቱ ያረጋገጠው ህዝብ አሁንም በተመሳሳይ ኃይሎች ወረራ ተፈጽሞበት በከባድ መስዋዕትነት ባለም አቀፉ መድረክ ሳይቀር እየተነሳ ይገኛል። የተሸነፈ የህዝብ ትግል ያልታየባት ዓለምም በከፍተኛ ወኔና አንጸባራቂ ድሎችን እየተመዘገበበት ያለው የትግራይ ህዝብ መስዋዕትነት እያስተናገደች ትገኛለች። ክብር ለትግሉ ሰማዕታት።